వాడు ఇస్సాకుగా పురవాడు ఏదేమో ఏదేదో సిమతాయినప్పర తెచ్చా గండుతో ఎస్తంపర ఇంతవుస్ దిమ్మత్ గండుతో కొరిస్తు ఎస్తంపర అయ్యా రాత్తే అజూర ఎరగ ብዙ ግፍ የሰራ በመተቱ በመናፍስቱ ዓለም ፋስ ተሸክሞ ሌሊት አስፋልት የጠረገ ስንት ጉድ አለ። ከይናመቼም ህንፃ ስላሴን ሲወድ ማየት ፈልጋ እውነት ግን ነ ይሄ ሁሉ ዝርዝር ወይ መድኃኒዓለም ዝርዝር ገብቷል እንጂ እንግዲህ ባለጠጎች ባላ ውድቀን ከቅዳሴ ስወጣ ራሳቸው የጠረጠሩ አንድ ሰውዬ መጡ። በቤተልሔማ በኩል ጠበቁኝ። ናስቲ አንተሪ ይሄንዶር ኮሬን ያሰራውት ብዙ ነገር እየረዳው ነው ምታስተምረው ጥሩ ነው እስቲ ግን ስሜን ልታይልኝ ትችላለህ? ስሞን አውይለውታለሁ ንሳይቡ ንሳገቡ አሁን ስሜ አለ ሲል ክርስቶስ የሰረዘው እዚህ ጋር የለም የለም አልኳቸው። እግዚአብሔር የሰረዘው ሰው አይዘው ማያስም አይችልም ሰይጣንም አይዘው ይሰርዛል። ብዙ ሰው የሚፈልገው ነገር እንዲነገር ይፈልጋል። ግን እግዚአብሔር የምንፈልገውን ሳይሆን የሚያስፈልገንን ይነግረናል። ከስጋ የተወለደ ስጋ ነው ዳግመኛ ልትወለድ ያስፈልጋቸው ስላልኩ አታድርግ። ዋናው ነገር ማድነቅ ሳይሆን ድጋሚ መወለድህና የሚያስፈልገ ነገር ነው። ነፋስ ወደወደደው ነፍሳት ድምፁን ትሰማለህ። ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ ተወለደ ሁሉ እንዲህ ነው። ነፋሳውን ከየት እንደመጣ አናውቅም። ግን በድርጊቱ በውጤቱ ፍሬውን ሲያረግፈው ቅጠሉን ሲያረግፈው አቧራውን ሲያበነው በውጤቱ እንደምናውቀው ሁሉ ከመንፈስ ስንወለድም እንደዚሁ ነው። በሚሰጠን ውጤት በምናገኘው መንፈሳዊ እስ አይን ሊለካ አይችልም። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስ መልሶ እንዲህ አለው አንተም የእስራኤል መምህር ስትሆን እስከዛሬ ይህን አታውቅም አለው። መምህርነቱን ተናገረ፣ አከበረው። ከድካሙ አልጀመረም፣ እስከዛሬ ይህን እንዴት አልተረዳህም አለው። እውነት ነው፣ እርሱም በሰማይ የሚኖረው ነው። እስከዛሬ ድረስ አለው። እዚህ ጋር አምላክነቱን ነገረው። ከሰማይ አገር ኖሮ ከሰማይ የመጣ በክብር የሚያርግ ማንም የለም። በክብር የመጀመሪያ እግዚአብሔር ነበረ። ያም ቃል እግዚአብሔር ነበረ። ያም ቃል ስጋ ሆነ። እግዚአብሔር ቃል ያልነበረበት ጊዜ የለም። ከአብ አንድነት አልተለየም። ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት ከሶስቱ ቅዱስ አንዱ ቅዱስ ከሶስቱ አካል አንዱ አካል በተለይ አካሉ ሰው ሆኗል። ከሰማይ ከመጣው በቀር ወደ ሰማይ የወጣም ይወጣም የለም። ይህ ማለት ስለ አምላክነቱ የባህሪ አምላክነቱን ጌትነቱን ነገረው። ከሰማይ መጥቶ ስለ ሰማዩ የነበረበትን እርሱ ሲነግር ካላመናችሁ ማን ልታምኑ ትችላላችሁ? እመና ሙሴ ያለ ሲተቀል ሚገርመን ተናግረስ ነው። ሙሴ በምድረ በዳ አባቱን እንደሰቀለ እንዲሁ ሙሴ እግዚአብሔርን አማልደን ጸልይልን ሲሉት እንደገና እግዚአብሔር ምን አለ? የነሐስ እባብ ስራና ልክ ያን እባብ ገዳያ ነው የሚመስለው ስቀለዋል። ወደ እሱ ይመልከቱ እባቡ የነደፋቸው መርዙ ያለባቸው ሁሉ ይድናሉ አለ። አሁን የተነደፉ ሁሉ ሙሴ ሰቀለው በአላማ ላይ የነሐሱን እባብ። ይሄንን እባብ መንካትም አይጠበቅም፣ መዳሰስም አይጠበቅም፣ መቅረብም አይጠበቅም። እንደምን ብሎ ከወደቁበት ተጣጥሮ አይንን ከፍቶ አንገትን ቀላቆ ማየት ብቻ። በዛ ምክንያት ብዙዎች ተፈወሱ። ልብ በሉ፣ ያ እባብ የነሐሱ እባብ ፊት ሲናደፍ የነበረው መርዛማው እባብ የመጀመሪያው እባብ ሲነድፋቸው የነበረው ተናዳፊ መርዝ ያለው አሁን በአላማ ላይ የተሰቀለውና ያዳናቸው ግን መርዙና እባቡ ያለው አይደለም። ያንን እባብ ይመስላል፣ በመልክ በቅርጽ ይመስለዋል፣ በይዘት ይመስለዋል፣ በከለር ይመስለዋል። ነገር ግን መርዝ የለውም። ልብ በሉ አዳም
በድሏል። የሰው ዘር በሙሉ በድሏል። ንጹህ የለም ማን? ሁሉም ገዳይ በደልና ኃጢአት ውስጥ አለ። ለሰማይ ለምድር የከበደ ስም ያላቸው አባቶች ባቀረቡት መስዋዕት በጸለዩት ጸሎት ስም አጥይሰው ደም አፍስሰው እንዲሁም በኮርማዎችና በጊደሮች በዋኖሶችና በጠቦቶች ደም ለአዳም ኃጢአት ለነደፈው ለሰው ልጅ መድኃኒት መሆን አይችልም። እስረኛ እስረኛ ዋስ ሆኖ ነፃ ሊያወጣው አይችልም። ነገር ግን ለሰው ልጆች በመስቀል ላይ ተሰቀለ። የናሱን እባብ ያዩ ሁሉ ድነዋል። በቀራንዮ በማዕከለ ምድር ለሰው ልጆች የተሰቀለውን ኢየሱስ ክርስቶስ በእምነት ዓይን ያየ ሁሉ ይድናል። እስራኤል ትኬት ቆርጦ ቪዛ አስመትቶ በመሄድ ቢሆን ስንቱ ሰው ነው አቅም ኖሮት የሚሄደው? መሄድ አይጠበቅብንም። አንዳንድ ሰው ኢየሩሳሌም ሄዶ የጌታ መቃብር ጎብኝቼ መጣሁ ያለ 20 ዓመት ያወራል፣ ግን ንስሐ ገብቶ አልቆረበም። ይሄ ህይወት አያጸድቅም። ከቱሪስትነት ያለፈም ጉብኝት የለው። እዛ ስለርከ መሄድክን እየጠላው አይደለም፣ ግን ቀራንዮ ሄደ። በቀራንዮ የተሰቀለውን በጎልጎታ የተቀበረውን ክርስቶስን ስጋውን ደሙን ካልተቀበል ምንም አይጠቅምም። ከዛ ይልቅ እዚህ ሆና ንስሐ ገብታ የቆረበች አንዲት እናት ስጋውን በልታ ደሙን ስጠጣ ክርስቶስ በሁሉ ስለተቀበረ ጎልጎታን እዚሁ አይተዋለች። ቀራንዮን እዚሁ መኖሩ ላይ አይተዋለች። የቤተልሔም ሕፃን የቆሮንቶሱ ባሕታዊ የቀራንዮ በግ በመንበሩ ላይ ሲሰዋ በካህናቱ እጅ ለሕዝብ ብሉኝ ጠጡኝ ሲል ጎብኝተዋለች። ሳይጎበኙ መጎብኘት የለም። የእውነት ለፎቶ ለቪዲዮ ለጉብኝት ሊሆን ይችላል፣ እማኑትም ይጎበኝ፣ ግን ለእውነት አይሆንም፣ ለህይወት አይሆንም። ስለዚህ አለ በማመን በማየት ብቻ እምነት ሩቅ ያለውን የሚያቀርብ በመጨበጥ በመዳሰስ ቢሆን 3000 ዓመት ሩቅ ነው ክርስቶስ ከመጣ። ነገር ግን በእምነት አይን ወደኋላ ሄደን አየነው፣ ዳሰስነው፣ ከእሱም ጋር በላን ጠጣ፣ አቀፍነው። ይሄ ነው ክርስቶስ ኢየሱስ በእምነት የሚገኝ ነው። አንድ መምህር እያስተማሩ ተማሪዎቹን እየለመነ መጣ። ቀደም ትምህርት ከማቋረጥ ብለው ዝም አሉት። የኔታ ባለቤታቸው እየሮጡ መጥተው እንጀራውን አጥፈው ወጡንም አድርገው ሰጡት። እዚህ ይነበባል። ባለቤቴ ደግሞ የተነበበውን እዛ ተረጉመዋለች አሉ። ሰባኪው ይሰብከዋል። ክርስቶስን እናቶቻችን ያቅፉታል። አንተ ታውቃለህ መድኃኒዓለም እያሉ ግርግዳውን። አቤት እምነታቸው! አቤት አቤት አቤት! ነፍሳኒ ማርያ ኔ እናት አንድ ጥቅስ አታል። እኔ ብዙ ጥቅስ አታል። የእሷን ሩብ እምነት ግን የለኝ። ገብርኤል ፈጠርከኝ ብትል አስተካክሎ ይሰማታል። የእውቀት ችግር እንጂ የልብ የእምነት ችግር የለባትም ይላል። ከ150 ዳዊት የልብ ቅንነት ከንባብ ይልቅ አሳ አባት ልጁ አባዬ እሳት ራበ የሚል እሳት አይሰጠው። ምን ሊል እንደፈለገ ይረዳዋል። ባፈጮሌነት አይደለም፣ በእውነት ነው። ተማሪው ተኝቷል፣ እንቅልፍ ወስዶት እኔ ማለት ነው። ይጸልያሉማ ወይ እግዚአብሔር